ከውጭ ለመጡ ሰዎች መንግስት መሬት እየሰጠ ነው በማለት ተሽከርካሪን ተጠቅመው የማታለል ወንጀል የፈጸሙ ተጠርጣሪዎች ተይዘው ጉዳያቸው በፍርድ ቤት እየታየ ይገኛል። ለተጨማሪ ዘገባው ምክትል ሳጅን ፈለጉ ሻሻግሬ ተጠርጣሪዎቹ መኪና ተከራይተው ወንጀሉን የፈጸሙት በየካ ክፍለ ከተማ ወረዳ 8 ልዩ ቦታው ለሞቴል ተብሎ ከሚጠራው አካባቢ አንደኛው ሴት ስትሆን ሶስቱ ወንዶች ናቸው። በስፍራው የነበሩት አሽከርካሪ አቶ ያሬድ በየነ የግል ተበዳይ ጉዳይ ለማስፈጸም ወደ አንድ ተቋም በሄደችበት አጋጣሚ አራት ተጠርጣሪዎች አባሪና ተባባሪ በመሆን መንግስት ከውጭ ለተመለሱ ሰዎች መሬት እየሰጠነውና ወደ ሐላፊው ቢሮ ሄደሽ አነጋግሪው በማለት ወደ መኪናቸው እንድትገባ ካደረጉ በኋላ ከተጠርጣሪዎች መካከል አንደኛዋ እኔም የድሉ ተጠቃሚ ነኝ ብላ የማሳመን ስራ በመስራት ለጉዳይ ማስፈጸሚያ ገንዘብ ያስፈልጋል በሚሏት ጊዜ የግል ተበዳይም ያዘችውን 55000 ብር የጋብቻ ቀለበቷን ሁለት ሞባይሏን ተቀብለው ከመኪናቸው ወረጅ በማለት ንብረቷን ይዘው ሊሰወሩ ሲሉ አቶ ያሬድ መንገድ በመዝጋት ንብረቷን እንዲመለስና ተጠርጣሪዎች እንዲያዙ ማድረግ መቻላቸውን ተናግረዋል። ገፍትሯት እንትን ሊሏት ነው ከእንትኑ ማለት ነው ከመኪናው ላይ ከዛ በሳይ ሹዋሹዋ ነው ምንድነው ሌቦች ናቸው ሲሉ በጣም ደነገጥኩና ቆምኩኝ። ማርሻ እንትና ስቆም ከዛ ሳይ እንትኗ ልትንቀሳቀስ ነው መኪናው ከዛ ወዲያው ማርሻ አነሳውና መንገዱን ዘጋሁት። መቶ እኔን ከኋላ ገጨኝ። ከዛ እንደገጨኝ ተረባረብን። ሁለቱን እዛው መኪና ላይ ያዝናቸው ሹፌሩንና ሌላኛ አንደኛው ሁለቱ በር ከፍተው አመለጡ። አንድ ሴትና አንድ ወንድ ማለት ነው። ከዛ እነሱንም ሰዎች እዛ ያሉ ሰዎችን ቶሎ ብለው እንዲያሩ እንትን እንዲሏቸው አደረግን። እነሱንም ያዝ ይዘን ለሚመለከተው ለአድዋ ፖሊስ ጣቢያ አስረከብን። ከዛም በኋላ እንግዲህ ያው እንደዛ ያለን ወደ ፍርድ ቤትም ቀረብን። የአድዋና አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ምክትል ሳጅን ኤፍሬም ምትኩ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደተናገሩት እነዚህ ተጠርጣሪዎች ይህን የወንጀል ድርጊት የፈጸሙት በልዩ ሁኔታ ከውጭ ለመጡ ሰዎች ቅድሚያ ይሰጣል በማለት የግል ተበዳይን ያታልሏ ሲሆን ፖሊስም የምርመራ ስራውን አጠናቆ ለአቃቢ ሕግ በማቅረብ ክስ ተመስርቶ ጉዳዩንም ፍርድ ቤት እየተመለከተው እንደሚገኝ ገልጸዋል። ለስደተኞች ለስራ ፈጠራ ድል መንግስት ቅድሚያ ይሰጣቸዋል በሚል ሁኔታ አመቻችተው ይህን ድርጊት ከፈጸሙ በኋላ በአካባቢ ህብረተሰብ የተያዙ በመሆናቸው ይሄ ምርመራ መዝገብ ጠናቆ በክፍላችን አቃቢ ግም ውሳኔ ሰጥቶበት ተጠርጣሪዎችም መደበኛ ሂደት ላይ ያሉ በመሆናቸው ብይን ያገኛል